እኔስጠለን ከድሬት ዩብ ጸገነት ነኝ የኤርትራው ተቃዋሚ ድርጅት የአውስትራሊያውያን ኩባንያ አስጠነቀቀ ዝርዝሩን ሽወንዙ መላኩ ያቀርበዋል የኤርትራ መንግስት ተቃዋሚ የሆነው ታጣቂው የቀይ ባህር አፋር ዲሞክራሲያዊ ድርጅት በሰሜን ደንከል ኩሉሊያ አካባቢ ፖታሽ ለማውጣት ከኤርትራ መንግስት ጋር የተፈራረመውን ሲኦክስ ቦልደር የተባለውን የአውስትራሊያውን ኩባንያ አስጠንቅቋል የአውስትራሊያው ኩባንያ በአካባቢው ትልቅ የፖታሽ ክምችት መኖሩን በምርምሩ ማረጋገጡንና ክምችቱ ከመሬት ከ16-እስከ100 ሜትር ጥልቀት ውስጥ መኖሩ እንደተደረሰበት እንዲሁም ቦታው ከወደ ብዙም ስለማይርቅ በማድን አውጪ ኩባንያው እንደተወደደ ተገልጿል የቀይ ባህር አፋር ዲሞክራሲያዊ ድርጅት ቃል አቀባይ የሆነው ናስረዲን አሊ ኩባንያው ከኤርትራ የኤርትራ መንግስት ጋር ያደረገው ስምምነት በኢንቨስትመንት ስም የቀይ ባህር አፋሮችን ከቀያቸው ያፈናቅላል ሲል ይከሳል እናም ድርጅቱ ድርጊቱን እንደሚዋጋ ተናግሯል በዚያው አካባቢ ሌሎች የካናዳ ኩባንያዎችን በወርቅና ዚንክ ፍለጋ ላይ መሰማራታቸው ተነግሯል ባለፈው ሳምንት የድርጅቱ ጣጣቂዎች ሰባት የኤርትራ መንግስት የወታደራዊ መረጃ ሰራተኞችን መግደላቸው ተጠቅሷል